ሰላም ሰላም እንዴት ናችሁ ውድ የተከበራችሁ የቻናሌ ቤተሰቦች ዮሐንስ ተፈሪ ጆኒ ነኝ ዛሬም እንደተለመደው በአሪፍ ቪዲዮ ተመልሼ መጥቻለሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ የጋበዝኩ ለቻናሉ አዲስ ሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን የቻናሉ ቤተሰብ መሆን ትችላላችሁ በዛሬው ፕሮግራማችን ታዲያ አምስት አስገራሚ ሰዎችን እንመለከታለን እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ግብዣዬ ነው አምስተኛ ቫሌሪያ ሊቭቲና ይህች ሴት በአለማችን ላይ ከሚገኙ ሴቶች ሁሉ በቅጥነቷ ተወዳዳሪ የሌላት ሴት ነች የ39 ዓመት ዕድሜ ላይ እያለች 25 ኪሎ ብቻ የምትመዝንን ሰው ምን ይሏታል ቫሌሪያ ይህንን የመሰለ ዘግናኝ ቅጥነት የቀጠነችበት ዋናው ምክንያት ሽንቃጣ ሆናለሁ ብላ የጀመረችው ዳይት ሲሆን ውብ ሆናለሁ አምራለሁ ብላ አስባ ብትጀምርም የሄደችበት መንገድ ከልክ ያለፈ ነበርና እንዲህ አድርጓት ቁጭ አለ በአሁኑ ጊዜ ያለችበት ሁኔታ በእያንዳንዱ የመመገቢያ ሰዓት የሚሰማት የህመም ስሜት ለምግብ ያላትን ስሜት ይበልጥ እያጠነከረባት እንደመጣ ትናገራለች አራተኛ ቦጃና ዳኒሎቪክ ወጣቷ ሰርቪያዊ ቦጃና ልዩ የሚያደርጋት ማንኛውንም ነገር ከሌላ ሰው በተለየ መልኩ ገልብጣ መጠቀሟ ነው በምትሰራበት ወቅት የምትጠቀምባቸውን ኮምፒውተር ማንኛውንም ስራዋን ከመደበኛ በተለየ መልኩ ገልብጣ ስራዋን ትከውናለች ይህ ብቻ ሳይሆን ጋዜጣ በምታነብበት ወቅት ስልክ በምትጠቀምበትና ማንኛውንም ድርጊት በምታከናውንበት ጊዜ ገልብጣ የምትጠቀም መሆኗ ለየት ያደርጋታል ሰዎች ይህንን ድርጊቷን በሚያዩበት ወቅት እንደተሳሳተች ቢነግሯትም እሷ ግን እንዳልተሳሳተችና ለእሷ ትክክለኛ ነገር እንደሆነ ታስረዳቸዋለች በሃርቫርድ ዩኒቨርሲቲ የሚገኙ ባለሙያዎች ስለ ቦጃና ሁኔታ ሲናገሩ ከባድ የሆነና ያልተለመደ የአንጎል ችግር እንዳለባትና በህክምና አጠራሩም ስፓይታል ኦሪንቴሽን ፌኖሚና እንደሚባል ይናገራሉ ድርጊቴን የሚያዩ ሰዎች በጣም ይገረማሉ እኔ ግን ምንም የተለየ ነገር እንደማደርግ አላስብም እኔ የተወለድኩት በዚህ መንገድ ነው ዓለምንም የማያት በዚሁ መንገድ ነው ስትል ቦጃና ትናገራለች ሶስተኛ ቢሊ ኦውን ስኬታማው የሞተር ሳይክል መካኒክ ባለትዳር የአንድ ወንድ ልጅ አባት ነው ቢሊ ኦውን የተፈጠረበት የሳይነስ ችግር ህይወቱን ባልጠበቀው መንገድ ቀይሮበታል SNUC በመባል የሚታወቀው የካንሰር አይነት የመዳን እድሉን 10 በመቶ ሲሆን በቢሊ ኦውን ላይ ከፍተኛ የሆነ ጉዳት እንዳደረሰበትና ግማሽ ፊቱን እንዲሁም አንድ አይኑን እንዲያጣ እንዳደረገው ዶክተሩ ይናገራል በአሁኑ ጊዜ የቢል ኦውን አንድ አይን ክፍት የሆነ ጉርጓዳ ሆኖ መቅረቱ የፊት ገጹን አይቶ መመስከር ይቻላል ዋናው አስገራሚ ነገር ይህ አይደለም የእጅ ጣቱን ባፉ ከቶ በአንድ በተወገደ አይኑ ቀዳዳ በኩል ማውጣት መቻሉ ነው ይህም የገቢ ምንጭ ሆኖለታል ማለትም ሰዎች በተሰበሰቡበት ቦታ ይህንን ዘግናኝ ድርጊት በማሳየት ከሰዎች ገንዘብ እየሰበሰበ ቤተሰቦቹን ያስተዳድራል ሁለተኛ ሊና ሜዲና መስከረም 27 1933 እንደ አውሮፓውያን አቆጣጠር የተወለደችው ሊና እስካሁን በዓለም ላይ ካሉ እናቶች በእድሜ ትንሿ እናት ስትሆን የልጅ እናት የሆነችውም ገና በ5 ዓመት ከ7 ወር ከ17 ቀኗ ነበር የተወለደው ልጅም 2.64 ኪሎ ግራም የሚመዝን ሲሆን 47.5 ሴንቲሜትር ቁመትም ነበረው ቤተሰቦቿም የሆዷን መግፋት ሲያዩ እርግዝና ሳይሆን እጢ ነው ብለው ነበር ያስቡት እናም ወደ ሆስፒታል የወሰዷት 7 ወራትን ዘግይተው ነበር ዶክተሮችም እንዳሉት ከሆነ ይህ ነገር ሊከሰት የቻለው ካለጊዜው ቀድሞ በተፈጠሩ ሆርሞኖች ምክንያት እንደሆነ ነው እናም ደግሞ የልጁ አባት ማን እንደሆነ ማረጋገጥ አለመቻላቸውንም ገልጸዋል አንደኛ ካልቪኖ ኢንማን
ይህ ታዳጊ ከአይኑ የሚወጣው እንባ ልክ እንደሌላው ሰው ውሃ የመሰለ ሳይሆን ደም ነው። ካይኑ ይህ ደም በሚፈስበት ወቅት እንደሚያቃጥለውና አንዳንዴም ከአቅሙ በላይ እንደሚሆን ይናገራል። አለፍ ሲልም ለሰዓታት ያለማቋረጥ ይፈሳል። እናቱም ልጃቸው ካልቪን ወደ ጤናው እንዲመለስ በማሰብ ያልወሰዱት የሕክምና ቦታ የለም ነበር። ኤምአርአይ፣ አልትራሳውንድ፣ አክት ስካን እና አሉ የተባሉ ስፔሻሊስት ሐኪሞች ጋር ቢወስዱትም ምንም መፍትሄ ሊኖረው ግን አልቻለም። የትኛውም የምርመራ ውጤት የበሽታውን ጫፍ ሊደርስበት አልቻለም። ዶክተሮች እንደሚሉት ከሆነ የዚህ በሽታ መንስኤ ምን እንደሆነና በምን መልኩ መታከም እንዳለበትም ሊያውቁ እንዳልቻሉ ይናገራሉ። የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮ ከተመቻችሁ ላይክ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ስራ አስቀምጡልኝ። በቀጣይ በአሪፍ ቪዲዮ ተመልሰን እስከምንገናኝ ቸር ያቆየን። ቻው።